ሴት ጠባቂዋ ልጃገረድ ክፍል 2 ይህንን ሰምቶ ግን አልተመለሰም። ተከትሏቸው ወደ መስጊድና በቁጥቋጦ ውስጥ ተደብቆ የሚሆነውን መመልከት ያዘ። ልዕልቲቱና ዳንኤል ልጆቹን በመስኩ ላይ ካሰማሩ በኋላ ልዕልቲቱ ጸጉሯን ለማበጠር መዘጋጀት ያዘች። በዚህን ጊዜ ያንን እንደ ወርቅ የሚያበራ ጸጉሯን ፈታ ለቀቀችው። ዳንኤል እንዳስቸግራት እንዲህ ብላ ተናገረች። ንፋሱ በልንፈስ ዙሪያዬን አናውጣው፣ የልጁን ኮፍያ ካናቱን ንጠቀው፣ ኮፍያውን ያባር ይሩጥ እስኪደክመው፣ ጸጉሬን አበጥሬ እስክጨርስ ድረስ አርቅልኝ ከዚህ አጠገቤ እንዳይደርስ። ይህንን ተናግራ እንደጨረሰች ኃይለኛ ነፋስ አካባቢውን ያናውጣው ጀመር። በዚህን ጊዜ ነፋሱ የዳንኤልን ኮፍያ ካናቱ ነጥቆ እያሽከራከረ አርቆ ወሰደበት። ዳንኤልን በንዴት ጦፎ ኮፍያውን ያሳድድ ነበር። በዚህን ጊዜ ልዕልቲቱ ተረጋግታ ያንን እንደ ፀሐይ የሚያበራ ጸጉሯን አበጠረችና ወደዚህ ጥበቃዋ ተመለሰች። ንጉሱ ይህን ሁሉ ተአምር ሲመለከት ቆይቶ ለምን ጠብታ ከሆነ ተመልሶ ወደ ቤተ መንግስቱ ሄደና የዚህ ጠባቂዋ መመለስ መጠባበቅ ያዘ። ጊዜው መሸት ሲል እዚህ ጠባቂዋ ከዋለችበት መጣች። በዚህን ጊዜ መልእክተኛ ልኮ አስጠራት። ፊቱ አቀረባት። እዚህ ጠባቂዋ ፊቱ እንደቀረበችም ስታደርጊው ያልሽውን ሁሉ አይቻለሁ፣ ለመሆኑ እንዲህ የምታደርጊው ለምንድን ነው ሲል ጠየቃት። እዚህ ጠባቂው የለም ጌታዬ፣ ከተናገርኩ ህይወቴ ይጠፋልና ለአንተም ሆነ ለማንኛውም ሰው በፍጹም መናገር አልችልም አለችው። ንጉሱ ግን አልተዋትም። የሆነውን ሁሉ ትነግረው ዘንድ ወጥሮ ያዛት። እዚህ ጠባቂዋ አማራጭ አልነበራትም። የሆነውን ሁሉ ከመጀመሪያ እስከ መጨረሻ ድረስ አንድም ሳታስቀር ተረከችለት። ንጉሱ የሆነውን ሲረዳ በጣም አዘነ። ወዲያውኑ የክብር ልብስና ጌጣጌጥ አምጥተው የለብሳት ዘንድ አሽከሮችን አዘዛቸው። ልዩ የሆነውን የክብር ልብስ ለብሳ ብቅ ባለች ጊዜ ንጉሱ አይኑን ማመን አቅቶት ፈጦ ያያት ጀመር። በቃላት ሊገለጽ የማይችል ውበት ያለች ሆና አገኛትና ልዑሉን አስጠራው። ልዑሉ እንደቀረበም ከልጅቱ ያዳመጠውን አስገራሚ ታሪክ ተረከለትና እውነተኛ ሙሽራ ይችውልህ፣ አሁን ካንተ ዘንድ ያለችው ግን የዚህች የእውነተኛይቱ ሙሽራ የቀድሞ ደንገጦር ናት። እየኖርክ ያለኸው ከሐሰተኛ ሙሽራ ጋር ነበር ሲል ገለጸላት። ልዑሉም የእውነተኛው ሙሽራ ቁንጅና ባየ ጊዜ እጅግ ተማረከ። በትዕግስቷና በትህትናው በጣም አደነቃት። ይህንን በተመለከተ ጊዜ ለሐሰተኛው ሙሽራ ሳያሰቡት ትልቅ ድግስ እንዲደገስ አደረገ። በድግሱ ላይም ሐሰተኛው ሙሽራ በግራ በኩል እውነተኛው ሙሽራ ደግሞ በቀኝ በኩል አድርጎ ተቀመጠ። እውነተኛው ሙሽራ እጅግ ተውባና ደምቃ ስለነበረ ያች ጊዜ ጠባቂ ትሆናለች ብሎ ማንም አልጠረጠረም። በድግሱ ላይ ሲበላ ሲጠጣ ከቆየ በኋላ ንጉሱ አንድ ታሪክ መተረክ እንደሚፈልግ ለእድምተኞቹ አሳወቀና ከልዕልቲቱ በሰማው መሰረት የልዕልቲቱን ታሪክ ከመጀመሪያ እስከ መጨረሻ ተረከላቸው። ታሪኩን እንደደመደመ ወደ እውነተኛው ሙሽራ ዘወር ብሎ እንዲህ አይነት በደል የፈጸመች ምን ብትደረግ ይሻላል ሲል ጠየቃት። እሷ ግን መልስ አልሰጠችም። ሐሰተኛው ሙሽራ ግን ነገሩ አልገባትምና ጣልቃ ገብታ እንዲህ አይነቷ ሴት ጥቅጥቅ ባለ ደም ተጥላ መቀጣት ይገባታል ስትል ተናገረች። በዚህን ጊዜ ንጉሱ እንግዲያውስ ያቺ ሴት አንቺ ነሽ፣ በፍርድሽ መሰረት ትቀጫለሽ ሲል ተናግሮ ጥቅጥቅ ወዳለ ደን ወስደው እንዲጥሏት አዘዘ። ልዑሉም በአዲስ መልክ ከእውነተኛው ሙሽራ ጋር ተጋብቶ ሕይወታቸውን በሙሉ በሰላምና በፍቅር ይኖሩ ጀመር። ያቺ ልዕልቲቱ ጠባቂ አድባርም ልትጎበኛቸው መታ ነበርና በፈልዳ ላይ ዳግም ሕይወት ዘርታበት መልሳ አስረከበቻት። ተረት መልሱ አፌን በዳቦ አብሱ።